كذي بوهلا سرعتش نياجي زفنش لي عرفش عتكرش بالسري نومي عواطرش شي من الدنيا تقفوتي أنا يكون داتي نوميش هيجي سرعتش النزاهي تفلقي أنا يمليش المدر بيتشاتا دير قالش دي؟ يقول ليش أني عاشو قايو سركوش هلمش قون اندي هون اندي ساقالش بيجي انجي ليلانا قرفة اللي قاد اللي مشي اشني تفاتي من دنا تفاتي كون هل قبين بك تناقركوين كذي بوهالا عاشو ستوديو لايش عالفلقم لايش عالفلقم بك تقباب بانا دل انتي ازي كيدم تلقات ويمتو يسايو تهبلا شالو تن عندمي تاوقا وساي مرافري تغني ياللش كركريت بتاريخوا يكتموا لي كمان بر لممرت كجاف درسالچ قاري سراچن سلاماوي قسقسا تمراچوچ اندي ادرغو ماگزنا مقوطاطرنا بقربو يمرچاون كان انوسنالن ياو يمرچاو قسقسا گن كولت قنات بوحالا اندي جمر وسنانال من يال گزيني قسقساو زمچا ميكهيدو يمرچا قانون ككوميتيو گا سلالتوياين بتككل هينو لمالت چگرنال ለቅስቀሳ የሚያስፈልጉ ነገሮችን ግን እናዘጋጃለን የሆነ ሆኖ ግን ለምርጫ ቅስቀሳ እስከ 3 ሳምንት እንፈቅዳለን አስፈላጊ ሆኖ ከተገኘ ግን እስከ 4 ሳምንትም ልንፈቅድ እንችላለን ሐሳብ አስተያየት ጥያቄ ያለው ሰው አለ እኮ ሱብም ላይት መንገድ ነው የሚሳካው ያው ሰው ሁሉ እንደሚያደርገው ነው ሰው ሁሉ እንዴት ነው የሚያደርገው ማለት ያው ሰው ሁሉ እግዚአብሔር ያለለትን የተፈቀደለትን ነው የሚኖረው አቤል በመጀመሪያ ጭንቅላትን በደንብ ተጠቀም ሁለተኛ ደረጃ ደግሞ በዙሪያ ያሉትን ድድሎች አሳልፈ እንዳሰጥ ወደፊት ምን እንደሚሰጥ ተታውቃለህ ምርጥ ሁለተኛ መሆን ነው ምን ማለት ነው ሱም አው አንዳንዶቹን ነገሮች ስትኖራቸው ነው የሚገባ እንዲህ በቃላት ለማስረዳት ይቸግራል ለማንኛውም ፈጣሪ ከጸጸት ይሰውር ምን መሰለህ ወሬ ባለፉት ጊዜያት በፍቅርም ሆነ ባለመግባባት በአጠቃላይ በከፍዘቅ ከወንድማማቤል ጋር ብዙ ጊዜ አሳልፋቸዋል ያም ሆነ ግን ወንድማማችነት ትልቅ ዋጋ ያለው ቤተሰብ ግንኙነት ነው ለዛም ነው አንተ ማግኘት የፈለኩት እሺ ጥሩ ለምን እንደፈለከኝ ግን አልነገርከኝም አየ ተቀርብ ጊዜ ወዲህ አቤል መክሰፍራን ተጠፋባት ጀልባ ሆኗል እንዴስ ማለት አልገባኝ አላውቅም በህይወቱ ማድረግና ማስቀደም ያለበት ነገር ትቶ እንዲሁ ሲባክን ነው ማለት ምንድነው መጨረሽ ይውል ስተቶቻችንን ቀርፈን ዛሬን አሻሽለን ነገን እናስተካክል ጥሩ አሳቡ ጥሩ ነው እንዴት ነው ያልከው ሁሉ የሚሳካው እመነኝ ብቻ ላንተ ብዙ ነገር ልሰጥ ብችልም እምነቴን ግን በፍጹም እንደሱ ለማለት ፈልጌ አይደለም ዳንተ ምን ነው እንደዚህ የምትሆነው በቃ ትንሽ ጊዜ ስጣት ጭራሽውን ባለችበት ሁኔታ ላይ አንድ ነገር ትናገር ነዳጅ ነው የምትሆነው ለዛ ነው ትንሽ ጊዜ ስጣት ማለት አንድ ላይ ምን ትፈልጋለህ አይደል አንተ አሁን አንተ አጠፋም አላጠፋም ምክንያቱ ባይታወቅም ትንሽ ጊዜ ስጣት እሺ ዳንተ ስንት ነገር ታቃለስ ትባል ደሞ ለዚህ ደሞ ትናደታለ ተነስ በቃ ራስ ብርታ ራት ነው ለምግብ ነው ፈውሰኝ